ማዕከላዊ እዙ በኢትዮጵያ ለዋላዊነት ላይ ለሚቃጣ ማንኛውም ጥቃት መላሽ ለመስጠት ዝግጁ መሆኑን ገልጿል። በሌላ መረጃ ብርጋዴር ጀነራል ተፈራ ማሞ መጥፋታቸው ከተነገረ ሰነባብቷል። በትላንትናው ዕለት በተሰማ መረጃ መሰረት ደግሞ ብርጋዴር ጀነራል ተፈራ ማሞ በዋርዳር እንደሚገኙ ባለቤታቸው አስታውቀዋል። ሙሉ መረጃውን ወደ እናንተ እናደርሳለን። ኤርትራ ከህዋት ጥቃት ራሷን ለመከላከል አስፈላጊውን እርምጃ ለመውሰድ ዝግጁ መሆኗን ገልጻለች። ለኦነግ ሸኔ የሎጂስቲክ ስራ ሲያከናውን የነበረ ግለሰብ እጅ ከፍንጭ መያዙ ተናግሯል። ሌላው ወደ እናንተ ከምናደርሳቸው መረጃዎች መካከል የኢትዮጵያ መንግስት በህዋት ጉዳይ የኡጋንዳ አምባሳደርን ጠርቶ መምከሩ ተገለጸ የሚለው ይገኝበታል። ውድ የተከበራችሁና የተወደዳችሁ የሁሉ አዲስ ሚዲያ የዩቲዩብ ቻናል ተከታታይ ቤተሰቦቻችን ለቻናሉ አዲስ ከሆኑ ሰብስክራይብ በማድረግ የደውል ምልክቷን ይጫኑ። ፈጣንና ወቅታዊ መረጃዎች በፍጥነት ያገኛሉ። ሰላም ታዳምጡን እና መሰግናለን እያለን ቀዳሚ ወዳደረግነው መረጃ እናቀናለን። አብራችን ቆዩ። ማዕከላዊ እዙ በኢትዮጵያ ለዋላዊነት ላይ ለሚቃጣ ማናቸውም ጥቃት ምላሽ ለመስጠት ዝግጁ መሆኑን ገልጿል። የማዕከላዊ እዝ በአገራችን ለዋላዊነት ላይ ጥቃት የሚሰነዝሩ አሸባሪዎችን መደምሰስ በሚያስችል ወታደራዊ ቁመና ላይ እንደሚገኝ ገልጿል። ማዕከላዊ እዙ ስልጠና ለተሻለ ግዳጅ አፈጻጸም በሚል መርህ በተሰጠው የአመራር ስልጠና በምንም የማይበገር አዋጊና ተዋጊ አባላትን ማፍራት እንደተቻለ የእዙ ዋና አዛዥ ሌተናል ጀነራል ዘውዱ በላይ ተናግረዋል። በሳል አመራር ብቁ ተዋጊ የሰራዊት አባላትን ለማፍራት አይቸገርም ያሉት ጀነራሉ የማዕከላዊ እዝ አመራሮች የሰራዊቱን ሞራልና ስነልቦናዊ ዝግጁነት በመገንባት ለማንኛውም ግዳጅ ዝግጁ ማድረግ እንደሚጠበቅባቸው አስገንዝበዋል። እዙ በአሁን ሰዓት የታጠቀ መሳሪያ ብቻ ሳይሆን የአሸናፊነት ስነልቦና ጭምር ነው ያሉት ደግሞ በእዙ የኮር ዋና አዛዥ ብርጋዴር ጀነራል ተስፋዬ ረጋሳ ሲሆኑ በስልጠና እየተገኘውን የተሟላ ዝግጁነት አጠናክሮ መቀጠል እንደሚገባም ገልጸዋል። የማዕከላዊ እዝ በተሰጠው የግዳጅ ቀጠና በአገራችን ላይ ጥቃት የሚሰነዝር አሸባሪዎችን መደምሰስ በሚያስችለው አስተማማኝ የዝግጁነት ደረጃ ላይ እንደሚገኝ መግለጹን ከመከላከያ ሰራዊት የተገኘው መረጃ ያመላክታል። ወደ ሌላ መረጃዎቻችን ስናቀና ደግሞ ኤርትራ ከህዋት ጥቃት ራሷን ለመከላከል አስፈላጊውን እርምጃ ለመውሰድ ዝግጁ መሆኗን ገልጻለች። የኤርትራ መንግስት በማስታወቂያ ሚኒስትሩ በኩል ግንቦት 9 2014 ዓ.ም አሰፈረው መልእክት ህዋት በኤርትራ ድንበር በኩልና በምዕራብ ትግራይ አቅጣጫ በሁለት ግንባሮች ጦርነት ለመክፈት እየተዘጋጀ ነው ብሏል። ጨምሮም በዚህ በህዋት ሊሰነዘር ይችላል ላለው ጥቃት የመጀመሪያው ኢላማ ኤርትራና የኤርትራ ህዝብ ናቸው ሲል አቋሙን አንጸባርቋል። በኤርትራ መንግስት ኢንፎርሜሽን ሚኒስቴር ድረገጽ ላይ እያወጣ ጽሑፍ ሚያዝያ 30 ቀን 2014 ዓ.ም ራማና ባድማ አካባቢ ከህዋት ኃይሎች ጋር ግጭት አጋጥሞ ነበር ስለመባሉ ያለው ነገር የለም። የኤርትራ መንግስት ባስተላለፈው መልእክት በዓለም አቀፍ ህግ የኤርትራ ሉዓላዊ ግዛት እንደሆነ ያረጋገጠውን አካባቢ ህወሓት ዳግም ለመውረር በዝግጅት ላይ ይገኛል ሲል ከሷል። ከዚህ በተጨማሪም ህወሓት ሊከፍት ነው ላለው አዲስ ጥቃት በምዕራብ ወልቃይት ጠገዴና ሁመራን መልሶ በመቆጣጠር ከሱዳን ጋር የሚዋሰነውን ድንበር ለመክፈት አቅዷል ብሏል። በመጨረሻም ከህወሓት ሊሰነዘር የሚችል ጥቃት የኤርትራ ህዝብና መንግስት ራሱን መከላከል ይችላል በማለት ዝግጁ መሆኑን ገልጸዋል። ብርጋዴር ጀነራል ተፈራ ማሞ የደረሱበት ሳይታወቅ ከቆዩ ከሁለት ቀናት በኋላ ባህር ዳር እንዳሉና ደህና መሆናቸውን የሚገልጽ መልእክት እንደደረሳቸው ባለቤታቸው ተናግረዋል። ብርጋዴር ጀነራል ተፈራ ማሞ
ሰኞ ግንቦት 8 2014 ዓመተ ምህረት ከቤታቸው አረፋድ ላይ ከወጡ በኋላ የደረሱበት ሳይታወቅ እስከ ረቡዕ አመሻሽ ድረስ ቆይተዋል። ባለቤታቸው ወይዘሮ መነን ኃይሌ ረቡዕ ምሽት ለቢቢሲ እንደረጋገጡት የጀነራል ተፈራ ጠበቃና የሚያውቋቸው ሰዎች ባለቤታቸው ባህር ዳር ውስጥ በሚገኘው ዘጠነኛ ፖሊስ ጣቢያ ውስጥ እንዳሉ ገልጸዋል። ወይዘሮ መነን ባለቤታቸው በላኩት መልእክት ደህና መሆናቸውንና አሁን ያሉበት ቦታ በመግለጽ ቤተሰቦቻቸው እንዲረጋጋ መልእክት ልከዋል። የቀድሞ የአማራ ክልል ልዩ ኃይል አዛዥ የነበሩት ብርጋዴር ጀነራል ተፈራ ሰኞ ዕለት መሰወራቸውን ተከትሎ ቤተሰቦቻቸው ለደህንነታቸው ሰግተው የነበሩ ሲሆን የአዲስ አበባ ፖሊስም ሆነ የፌደራል ፖሊስ ስለ ጉዳዩ የሚያውቀው ነገር እንደሌለ እንደተነገራቸው ባለቤታቸው ሲገልጹ ቆይተዋል። ባለፈው የካቲት ወር ላይ ከልዩ ኃይል አዛዥነታቸው ተነስተው የክልሉ ርዕሰ መስተዳደር አማካሪ ሹመት ቢሰጣቸውም ሳይቀበሉ መቅረታቸው ይታወሳል። ከጓደኛቸው ጋር በነበራቸው ቀጠሮ መሰረት ሰኞ ዕለት ከቤታቸው ወጥተው ሳይመለሱ መቅረታቸውን የሚናገሩት ባለቤታቸው ወይዘሮ መነን የጤንነታቸው ሁኔታ አሳሳቢ እንደሆነ ገልጸው ነበረም። ጀነራል ተፈራ ከዚህ ቀደም በአማራ ክልል ውስጥ በተለያዩ ኃላፊነቶች ላይ ያገለገሉ ሲሆን እንዲሁም በቅርቡ የክልሉ ልዩ ኃይል አዛዥ ሆኖ መስራታቸውም ይታወሳል። ጀነራሉ ከአማራ ክልል ልዩ ኃይል አዛዥነታቸው ከተነሱ በኋላ በተለያዩ መገናኛ ብዙሃን ላይ በመቅረብ የአማራ ክልልና በፌደራል መንግስቱ ላይ ትችት ሲሰነዝሩ ቆይተዋል። ለኦነግ ሸኔ የሎጂስቲክ ስራ ሲያከናውን የነበረ ግለሰብ እጅ ከፈንጅ ተይዟል። ናኒ ቤኛ የተባለ ግለሰብ በለሚኩራ ክፍለ ከተማ ወረዳ 9 ልዩ ቦታ ጎሮ ሰፈር የግለሰብ ቤት ተከራይቶ ለአሸባሪው ኦነግ ሸኔ የሎጂስቲክ ስራ ሲያከናውን እጅ ከፍንጅ መያዙ ተገልጿል። ከናኒ ቤኛ በተጨማሪ ሌሎች 7 ተጠርጣሪዎችም በከንቲባዋ ጽፈት ቤት በመከላከያ መረጃና የአዲስ አበባ ፖሊስ ኮሚሽን በጋራ በተሰራው ስራ መያዛቸውን የከንቲባ ጽፈት ቤት አስታውቋል። ተጠርጣሪዎቹ ለሽብር ዓላማ ሊያውላቸው የነበሩ የቀድሞ መከላከያ የደንብ ልብስ፣ በርካታ ቁጥር ያለው የተለያዩ የባንክ ሂሳብ ደብተሮች፣ የተለያዩ የባንክ ኤቲኤምና የተለያዩ ሰነዶች በተከራዩበት ቤት ውስጥ ተገኝተዋል። ተጠርጣሪዎቹ የአከራይና ተከራይ ውል ሳይኖራቸው በአንድ ክፍል ቤት ውስጥ 8 ሆነው ሲኖሩ እንደነበር ተገልጿል። አከራዮቹም ቤታቸውን ሲያከራዩ የተከራዮች ማንነት የሚገልጽ መረጃ ጠይቀው ማከራየት እንደሚገባቸው የጸጥታ ግብረ ኃይሉ ማሳሰቡን የከንቲባው ጽፈት ቤት መረጃ ያመላክታል። የኢትዮጵያ መንግስት በህወሓት ጉዳይ የኡጋንዳን አምባሳደር ጠርቶ ማወያየቱን ገልጿል። የውጭ ጉዳይ ሚኒስትር ደመቀ መኮንን ኡጋንዳ በህወሓት ላይ ያላትን አቋም ለማሳወቅ የኡጋንዳን አምባሳደር ጠርተው ማነጋገራቸውን ገልጸዋል። የውጭ ጉዳይ ሚኒስትሩ ይህን ያሉት ኡጋንዳ ለህወሓት ወታደራዊ ድጋፍ ለማድረግ እየተንቀሳቀሰች መሆኑንና ይህን የኢትዮጵያ መንግስት እንዴት ያየዋል ነው በሚል ከህዝብ ተወካዮች ምክር ቤት አባላት ለተነሳላቸው ጥያቄ በሰጡት ምላሽ ነው። የውጭ ጉዳይ ሚኒስትሩ በኡጋንዳ ካምፓላ ያሉት የኢትዮጵያ አምባሳደር ይፋዊ መልእክት ለኡጋንዳ መንግስት ማቅረባቸውንና ማብራሪያ መጠየቃቸውን ተናግረዋል። በቅርቡ በኢትዮጵያ በተካሄደው የወታደራዊ ኦፊሰሮች ስብሰባ ላይ ኢትዮጵያ በጉዳዩ ዙሪያ ከኡጋንዳ መከላከያ ሚኒስቴር ጋር መወያየቷን የገለጹት ሚኒስትሩ ጉዳዩ በቀላሉ የሚታይና የሚተው አይደለም ብለዋል። አንዳንዴ የሚሉት ምንድን ነው? ይህ በራሳቸው የሚኖሩና ራሳቸውን የሚጠብቁት ነው። እኛ ይህን አንደግፍም ይላሉ። ነገር ግን የኢትዮጵያ መንግስት አንድ የኡጋንዳ ከፍተኛ ባለስልጣን በአንድ ሀገር ጉዳይ ላይ አቋም ከወሰደ የመንግስት አቋም አድርገን ነው የምንወስደው ብለዋል። ሚኒስትሩ ኡጋንዳ ግልጽ አቋሟን እንድታሳውቀን እንፈልጋለን ብለዋል። የኢትዮጵያ መንግስት ሱዳንንም ህወሓትን ትደግፋለች በሚል ከሷል። ትልቅና አደገኛ የተባለው ከሜክሲኮ ወደ አሜሪካ የሚወስደው እጽ ማስተላለፊያ ዋሻ ተገኝቷል። የሳውዘር ካሊፎርኒያ አውራጃ የአሜሪካ አቃቤ ሕግ ጽሕፈት ቤት ዋሻው ከመሬት 18 ሜትር ጠልቆ የሚገኝና 1 ሜትር መጠነ ዙሪያ ወይም ዲያሜትር እንዳለው ተገልጿል። ወደ ዋሻው የሚጠጉ መኪኖች ላይ በተደረገ ፍተሻ አደገኛ እጽ መገኘቱን ተከትሎ በተደረገ ምርመራ አንድ መጋዘን የተገኘ ሲሆን መጋዘኑ ውስጥ ደግሞ ድንበሩን ተከትሎ የተቆፈረ ሚስጥራዊ ዋሻ መግቢያን አግኝተዋል። የአቃቢ ሕግ ጽሕፈት ቤት እንደሚለው 799 ኪሎ ግራም ኮኪን፣ 74 ኪሎ ግራም ሜታፊታሚን እንዲሁም 1.5 ኪሎ ግራም
ሄሮይን ከስድስት ተጠርጣሪ ሰዎች ጋር በቁጥጥር ስር ውሏል። እድሜያቸው ከ31 እስከ 55 የሚሆኑት እነዚህ በቁጥጥር ስር የዋሉ ተጠርጣሪዎች ጥፋተኛ ሆነው ከተገኙ እድሜ ኢፍታህ ሊፈረድባቸው ይችላል። ከዚህ በላይ $1 ሚሊዮን የገንዘብ ቅጣትም ይጣልባቸዋል። በካሊፎርኒያ ለመጨረሻ ጊዜ እንዲህ ያለ ሚስጥራዊ ዋሻ የተገኘው ከሁለት ዓመት በፊት ነበር። ያ ዋሻ 1313 ሜትር ርዝመት የነበረው ሲሆን በርዝመቱም ተወዳዳሪ ያልተገኘለት እንደ አውሮፓውያኑ 1993 ጀምሮ 90 የሚሆኑ አደንዛዥ እጽ ማስተላለፊያም የምድር ውስጥ ድብቅ ዋሻዎች በፖሊስ ቁጥጥር ስር መዋሉን ቢቢሲ ዘግቧል። የተከበራችሁና የተወደዳችሁ የሁላ አዲስ ሚዲያ የዩቲዩብ ቻናል ተከታታይ ሰዎቻችን ለሰዓቱ ያዝናችሁ አጫጭር መረጃዎች ያደመጣችሁትን ይመስል ነበር። አብራችሁን ስለሆናችሁ እናመሰግናለን። በደህና ቆዩን።